የአሸባሪው የህወሓት ቡድን ሀገርን የማፍረስ ውጥን የበርካታ ንጹሐን ዜጎችን ሕይወት አሳጥቷል። በተለይም ወጣቶችና ህጻናት የዚህ የሽብር ቡድን ጭካኔ ገፈት ቀማሽ ናቸው። የሽብር ቡድኑን ለአንዴና ለመጨረሻ ጊዜ ለማስወገድ በሚደረገው ውጊያ ጦርነቱ በሚካሄድባቸው አካባቢዎች የሚገኙ ዩኒቨርሲቲዎች ትምህርት ማካሄድ ካለመቻላቸው ባለፈ በሽብር ቡድኑ ውድመት ደርሶባቸዋል። ይህ ተግባር ጤነኛ አእምሮ ካለው ዜጋና ቡድን የማይጠበቅ እንደሆነ የሚናገሩት የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ የአካዳሚክ ጉዳዮች ምክትል ፕሬዚዳንት ዶክተር ታረቀኝ ብርሃኑ አንድን ትምህርት ቤት ለመገንባት የሚፈጀው ጊዜና በደቂቃዎች ውስጥም በሚደርስበት ውድመትም ሀገር ምን ያህል ወደ ኋላ እንደምትመለስ እንደዚህ ያስረዳሉ። አንድን ትምህርት ቤት ለመገንባት የሚፈጀው ጊዜ፣ የሚፈጀው ገንዘብ፣ የሚፈስበት እውቀት እጅግ ብዙ ነው። በጣም ብዙ ነው። አንዳንዶቹን ዩኒቨርሲቲዎች እኮ በአመታት ውስጥ እየተገነባ ነው የሄደው። ይህን ዩኒቨርሲቲ አሁን ብትመለከቱ 2003 2004 ነው የተቋቋመው። ከዛን ጊዜ እስከ ዛሬ ድረስ ግንባታ ላይ ነው ያለ ነው። ከዛን ጊዜ እስከ ዛሬ ድረስ እቃ ግዢ ላይ ነው ያለ ነው። አንድ ላቦራቶሪ ውስጥ ያለው እቃ ራሱ በሚሊዮኖች የሚቆጠር ነው። አንድ መሳሪያ ብቻ 1.7 ሚሊዮን ዩኤስዲ ወደ ኢትዮጵያ ስንመልሰው የት እንደሚደርስ ተመልከቱ። ይሄ ሁሉ ነው የሚወድመው በአንድ ቀን ነው። የተገነባው ግን በብዙ አመታት ውስጥ ነው። ያ ማለት ወደመ ማለት ብዙ አመታት ወደ ኋላ ሄድን ማለት ነው። ብዙ አመታት ወደ ኋላ ቀለበስ ነው ማለት ነው። ስለዚህ ኑሯችንን ተመልሰን ከ2003 እንጀምራለን ማለት ነው። በየጊዜው የተፈጠሩ ጦርነቶች ኢትዮጵያ አድጋ መድረስ የሚገባት ቦታ ላይ እንዳትገኝ እንቅፋት ሆኗል ያሉት ዶክተር ታረቀኝ የውድቀት መነሻ የሆነውን የዘረኝነት አስተሳሰብ በመጣል ትምህርት ቤቶች እውቀትንና ፈጠራን ማሳደግ ላይ ብቻ በማተኮር ለሀገር እድገት መትጋትና ሰላምንም ማስጠበቅ ይገባናል ብለዋል። ከመሰረቱ የጠፋው ነገር እሱ ነው። ትምህርት ቤት ውስጥ ፖለቲካ፣ ትምህርት ቤት ውስጥ ወገንተኝነት፣ ትምህርት ቤት ውስጥ ዘር አይነት ነገሮች ከገቡ የሚበላሸው እዛ ጋ ነው። አስተሳሰቡ ያንን አስተሳሰብ እያከሰሙ በመሄድ ስራ ቢጀመር ነው መልካም የሚሆነው። ስለዚህ ዩኒቨርሲቲ ውስጥ እንደዚህ ነገር እንዳይፈጠር ምንድን ነው በአስተሳሰብ የላቀን ህብረተሰብ፣ የላቀን ትውልድ፣ የላቀን ወጣት መፍጠር ነው። ያውን የፈጠራ ላይ ትኩረት ብናረግ፣ ብዙ የሳይንስ ነገሮች ላይ ትኩረት ብናረግ፣ ቴክኒክ ነገሮች ላይ ትኩረት ብናደርግ ጊዜውም አይኖረንም። ይህንን የምናስብበት አሁን አንተን አይቼ አንተን የምጠላበት ጊዜው ራሱ አይኖረኝም። ያንተን እገዛ ነው የምፈልገው። ስንተጋገዝ ደግሞ ስትሮንግ እንሆናለን፣ የተሻለ ነገር እናመጣለን። የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ የሚከተለው የትምህርት ስርዓት ከሌሎች ዩኒቨርሲቲዎች የተለየ በመሆኑ በትግራይ ክልል ዩኒቨርሲቲዎችና በወልዲያ ዩኒቨርሲቲ የሚማሩ የነበሩ ተማሪዎች በሌሎች ዩኒቨርሲቲዎች ላይ እንዲማሩ የትምህርት ሚኒስቴር ባወጣው አቅጣጫ መሰረት በቀጥታ ተማሪዎቹን ቀላቅሎ ለማስተማር አመቺ እንዳልሆነ የገለጹት ምክትል ፕሬዚዳንቱ፣ አስገዳጅ ሁኔታዎች ከተፈጠሩ ግን አመቺ ሁኔታዎችን በመፍጠር ለማገዝ ዝግጁ ነን ብለዋል። ይሄ ዩኒቨርሲቲና አዳማ ዩኒቨርሲቲ የሚቀበላቸው ተማሪዎች በራሱ ፓኬጅ ውስጥ አሁን ሌላ ቦታ የተማሩት መጥቶ ለመግባት ያስቸግራቸዋል። እዛ የነበሩትን ተማሪዎች አምጥተን እዚህ ውስጥ ቀላቅለን እንትን ለማድረግ የነበርንበት የኛ ስርዓቱ ማለት ሲስተሙ አይሄድም ከሌሎቹ። ቅድም እንዳልኩ የኛዎቹን ፈትነን ነው የምንቀበለው፣ በልዩ ፓኬጅ ነው የምንቀበለው። የምናስኬደውም የምንከተለውም ከሪኩለም ለየት ይላል። ተማሪዎቻችንም ትንሽ ናቸው። በተረፈ ግን እኛ ባለን አቅም በተለየ ፓኬጅ መርዳት አስፈላጊ ከሆነ እዛ ላይ ለመሳተፍ በጣም ዝግጁ ነን። የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ከ6000 በላይ ተማሪዎችን እያስተማረ የሚገኝ ሲሆን ለ2014 የትምህርት ዘመንም እስከ 1800 ያህል አዳዲስ ተማሪዎችን ለመቀበል በዝግጅት ላይ መሆኑም ያገኘነው መረጃ ያመላክታል።